በፈረንሳይ የሚገኝ ፓሪስ ውስጥ የሚገኝ ካፌ ነው። በ18ኛው ክፍለ ዘመን ያኔ እንግዲህ የተሻለ ቦታ አላቸው የሚባሉት ሰዎች ለድርድርም ለማውራትም ሻይ ቡና ለማለት የሚገናኙት አንዱ ከበርቴ ቦታ ላይ ነው የሚገናኙት። 19ኛው ክፍለ ዘመን አጋማሽ በኋላ ነው ባሮች እንደዚህ መከፈት የጀመሩት፣ በደንብ መስፋፋት የጀመሩት። የነዛ ሰዎች እነዚህ ከፍ ያለ ደረጃ ያላቸው በማህበረሰብ ውስጥ የመገናኛ ቦታዎች ካፌዎች መሆን የጀመሩት በኋላ ነው፣ በ20ኛው ክፍለ ዘመን መጀመሪያ ነው። ከነዚህ ቦታዎች አንዱ ነው እንግዲህ ካፌ ዴላ ሮቶን የሚባል ፓሪስ ውስጥ የሚገኝ ካፌ ነው። ይሄ ያኔ በነበሩት ፈላስፋዎች፣ በቃ የቡርዣው ሰዎች አባላት፣ ሰዓሊያን፣ ጸሐፊዎች እንደዚህ የሚዘወተር ካፌ ነው። በ1911 የተከፈተ ነው። ያኔ ፓብሎ ፒካሶ ፓሪስ ነበረ፣ እዛው አካባቢ ነበር የእሱ የስዕል ስቱዲዮ የነበረው እና ፓሪስ ደግሞ በወቅቱ በጣም የምትመረጥ ከተማ ስለነበረች ለረፍት ለመዝናናትም ለኑሮም እነ ፒካሶም እንግዲህ ከስፔን ሄደው እዛ ይኖሩ የነበሩ ስለሆኑ እዛ ካፌ የሄዱ ሻይ ይጠጡ ነበረ እና ብዙዎቹ ደግሞ እነዚህ ፈላስፋዎቹ፣ ሰዓሊዎቹ ገንዘብ አልነበራቸውም። በጣም የተወሰኑት በቃ ደህና የሚሸጡት ካልሆኑ በስተቀር ብዙዎቹ ድህነት ውስጥ የነበሩ ናቸው እና የካፌው ባለቤት የነበሩት ሴት ይፈቅዱላቸዋል። 10 ሳንቲም የሚከፈልበት ሻይ አዘው ከጠዋት እስከ ማታ ዛ ቁጭ ይላሉ፣ ስራም ያገኛሉ። አንዳንዴ ካፌ ውስጥ ደህና አቅም ያለው ሰው ከመጣ ከሌ ጎበዝ ነው ሲስል ለምን አይስልህም ይባልና ከዛ ቁጭ ብለው በወረቀት ላይ ወይ በሸራ ላይ ያንን ሰው ይስሉና ይሸጡላቸዋል። የስራ እድልም ያገኛሉ ካፌ ውስጥ ቁጭ ሲሉ ማለት ነው። እና ያው አንዳንዴ ደግሞ 10 ሳንቲምም አይኖራቸው ዜሮ የሚሆኑበት ጊዜ አለ። ስለዚህ ያኔ የካፌዋ ባለቤት የገባቸው ነበሩ፣ ጠጡ ብሉ ችግር የለውም፣ ክፍያውን ግን በሙያ አድርጉት ወይ የሆነ ነገር ሳሉ ለካፌው የሚሆን እያሉ በወረቀቶች፣ በጨርቆች ላይ፣ በሸራዎች ላይ እንደዚህ ብዙ ስዕሎች ተስለዋል እና የድርጅቱ የካፌው ንብረት ሆኗል ማለት ነው። አሁን ካፌ ዴላ ሮቶን አሁንም ድረስ አለ። ይሄ ከአንደኛው ዓለም ጦርነት በፊት ነው። ከዛ በኋላ ነገሮች ተቀያየሩ፣ ግን እነዚህ ትልልቅ ሰዎች መሄዳቸውን አላቋረጡም። አሁንም በመሀል ፓሪስ ይገኛል። እንደውም የዛሬ 4-5 ዓመት በፊት የፈረንሳይ ምርጫ ወቅት የአሁኑ ፕሬዚዳንት ማክሮን ካፌውንም ጎብኝተው ነበር ከአጃቢዎቻቸው ጋር እንድ ላይ ሄደው፣ ታሪካዊ ካፌ ስለሆነ ማለት ነው። አሁን የካፌው ሀብት ብዙ ነው የሚገመተው፣ ብዙ ቅርሶች እንዳሉት ይገመታል። ትልልቅ ሰዎች ኢትዮጵካሊ